I am the day. ጋሽዬ ተሽሎኛል ብለኛል አበር ብለኝ ልጅ አበር ብለኝ አበር መጣሁ እከተልሃለሁ እኔ መጣሁኝ ግን ጠብቀኝ ለመትከተልሃለሁ Thank you.
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ ድኛለሁ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ። ምናልባት በዙሪያው ምንሆን አርቲስቶች ደግሞ ሀዘናችንን ያህል አንድና ከልብ መሆኑ ለመግለጽ በብሉስ በተለይዎቹ ቆጭና ስሉ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ አድርጋችሁ እንድትገኙ ለመሳሰብ ነው። በአርቲስት ማድሪጎ አፈወርቅ ሞት በድንገት ዘመኝ ሀዘን የገለጹ እግዚአብሔር ከምሱ ማጠቅለነት እንዲያመር ነው ያለው። Zah!